ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ይብዛ። ኢትዮጵያ ሀገራችን ሰላም ያደርግልን፣ የቀድሞውን ሰላም፣ ፍቅር፣ አንድነት ይመልስልን ማለት ነው። ፍቅር ይበልጣና የለ፣ ሁላችንም ፍቅር ይስጠን። በያለንበት ሰላማችሁ ይብዛ፣ ከክፉ ሁሉ ፈጣሪ ይጠብቀን። ዛሬ የማሳያችሁ የዩቱብ ሰዓት እንዴት እንደምናይ ነው ማለት ነው። ክሮም ውስጥ እንገባለን። ክሮም ውስጥ ገብተን ማለት ነው www.youtube.com ብለን ጽፈን፣ እኔ ግን በፊት ስለጻፍኩት ይመጣልኛል። እናንተ ግን ካልመጣላችሁ ይሄን ሰርች አድርጋችሁ ነው የምትጽፉት ማለት ነው። እኔ ግን የፊት ስላለኝ ዴስክቶፕ እንደበራ ነው ማለት ነው እንደምታዩት። ቆይ ለእናንተ ለማሳየት እኔም እንደገና ልግባ ማለት ነው። ይቅርታ ስልኬ ስለሚያድግ ለዛ ነው። በፊት ስለጻፍኩት እኔ ይኸው መጥቶልኛል። ስጽፉት እናንተ ቀጥታ ሰርች ስታደርጉት ላይ መጻፊያው ላይ ይመጣላችኋል። እኔ ግን ስለጻፍኩት ከፊት ይሄውና ዩቱብ የሚለው መጥቶልኛል። ኦኬ እለዋለሁ። ከዛ ይች ሶስት ነጠብጣቧ አለ አይደለ? ሶስት ነጠብጣቧ ይችን ነግታችሁ ላይ ማለት ነው ዴስክቶፕ ብትባው ስለች የእኔ ስለበራች ነው አጠፋት ማለት ነው። ግን አባራት አለችን ማለት ነው። ስታበሩት ይሄ ፕሮፋይላችሁ አለ አይደል? ይሄ የዩቲዩብ ፕሮፋይላችሁ ይሄው ይሄ ማለት ነው። ኦኬ እንለዋለን። እዚህ ላይ ማለት ነው ምናልባት የእናንተ ዩቲዩብ ስቱዲዮን ኦኬ ስትሉትኝ ወደ ሰዓት ማሳያ ሊወስዳችሁ ይችላል። የኔ ግን የመጀመሪያውን ዩር ቻናል የሚሆን ነው የምነካው ማለት ነው። ዩቲዩብ ስቱዲዮን ስነካ የኔ አይከፍትልኝም ቀጥታ ማለት ነው። የመጀመሪያውን ዩር ቻናል የሚሆን ኦኬ ብየዋለሁ ማለት ነው። ከዛ ይሄ ይመጣላችኋል። ልክ ኢትዮ ሀገር ዩቲዩብ ከሚለው ፊት ለፊት ያለው ሰማያዊ ጽሑፍ ያለባት ይታያችኋል። ሁለት አለ፣ ማኔጅ ዩቲዩብ ቪዲዮስ እና ቻናል የሚል አለ። የመጀመሪያውን ይሄን ነው የምነኩት ማለት ነው። ቀጥታ ወደ ዩቲዩብ ስቱዲዮ ሄደ ማለት ነው። ኔትወርኩ የራሴ ስለሆነ እንደምታዩት ቶሎ አይከፍትም። ዋይፋይ የምትጠቀሙ ግን ካላችሁ ባረቦቹ ሊሰራላችሁ ይችላል፣ ቶሎ ሊከፍት ይችላል ማለት ነው። እኔ ግን ቶሎ አይከፍትም በራሴ ስለሆነ የምጠቀሙ ማለት አሁን መጣ ማለት ነው። እንደዚህ እናቀርበዋለን ጎላ ብሎ እንዲታይ ማለት ነው። ከዛ የዶላር ምልክቱ አለች ልጅ እንደ ኤስ ያለው ማለት ነው። እሷን ኦኬ እንላታለን። እኔ ቀጠሮ ስለሰጠኝ ነው ይሄ ጽሁፍ የመጣብኝ። የእናንተ ግን ቀጠሮ ስለማይኖራችሁ ማለት ገና ሰዓታችሁን እያያችሁ ስለሆነ እኔ ሰዓቴ ሞልቼ ግን ቀጠሮ ሁለተኛ ስለቀጠረኝ ማለት ነው። ዩቲዩብ አስተካክዬ ስላልሰራ ቀጠሮ ስለያዘኝ ነው ይሄ ጽሁፍ የመጣው። እናንተ ጋር ጽሁፍ አይመጣም፣ ይሄ ሰዓቱ ብቻ አይመጣም ማለት ነው። ሰዓቱ እንደምታዩት የኔ 1900 ይላን ሰብስክራይቡ ማነው 1190 ማለት ነው። ይቅርታ ሰዓቴ ደግሞ 1916 ማለት ነው ነው ያለኝ ሰዓት አሁን ላይ ማለት ነው።
ይመስላል። ሰዓት ለማየት ነው የምትፈልጉ ማለት ነው። እዚህ ገብታችሁም ላይ የቪዲዮ ምልክት አለ፣ ቪዲዮችሁን የምታዩበት ማለት ነው። ይሄው ሁሉም የለቀቃችሁት ቪዲዮ እዚህ ላይ ታገኙታላችሁ ማለት ነው። ይሄው ሁሉም ቪዲዮ ሊቭ የሚለው ደግሞ ያው እዚህ ሊቭ የሚለውን ስነኩት ይመጣላቸዋል ሁሉም ማለት ነው። በዚሁ አጋጣሚ ይቅርታ በዚሁ አጋጣሚ ይሄ ቪዲዮ